አለን ከዜናዎቹ ጋር አዲስ ሽዋስኒ በቅድሚያ በሀገር ስፖርታዊ ዜና ጀምራለሁ። በ19ኛው የቡዳፔስቱ የዓለም አትሌቲክስ ሻምፒዮና የሚሳተፈው የማራቶን ቡድን የዝግጅት ጊዜውን አጠናቅቆ ቀጥሏል። የዓለም ሻምፒዮናው ሊጀምር የአንድ ወር እድሜ ብቻ የቀረው ሲሆን ኢትዮጵያም በመድረኩ የተሻለ ውጤት ለማምጣት ዝግጅቷን እያከናወነች ነው። ምንም እንኳን የተቀረው ቡድን እስካሁን ዝግጅት ባይጀምርም የማራቶን ቡድኑ ግን በአገሪቱ የተለያዩ ክፍሎች እየተዘጋጀ ይገኛል። ትላንትም ከኢትዮጵያ አትሌቲክስ ፌዴሬሽን ጋር ቆይታ ያደረገው የአምናው የኦሪጎን አትሌት የዓለም ሻምፒዮኑ ማራቶን ባለድሉ አትሌት ታምራት ቶላ ስኬታማ የዝግጅት ጊዜ እንደ ቡድን እያሳለፉ እንደሚገኙም ተናግሯል። የተሻለ ውጤት ለማምጣትም በመልካም ጤንነት ላይ ይገኛለው ያለው ታምራት ቶላ በግል ውድድሮች ላይ ያስመዘገብኩት ጥሩ ሰዓት ያለውበትን ሁኔታ ይናገራል ሲል ተደምጧል። እኔ ቀጥታ ተሳላፊ ወይ የአምና ሻምፒዮን ስለነበርኩ እንደው ቀጥታ ተሳላፊ ነኝና ከልምድ አንጻርም ከአምናው አንጻርም ምን አይል ከዓለም ሻምፒዮና በኋላ ያሳካሁት ውጤቶች ነበሩ። እንድነው ከዛ ከዓለም ሻምፒዮና በኋላ እኔ ሮጥኩ ቫሌንሺያ 2:02:03 40 ሮጫለሁ። ከዛ በኋላ ለንደን ሮጫለሁ። ለንደንም 2:02:04 ሮጬ ሶስተኛ ወጥቻለሁ። በመሃል ግማሽ ማራቶንም ሬከርድ ላይ ያሻሻልኩበት ቦታ አለ። እንግዲህ ከአምናው አንጻር ጥሩ ውጤት ነው፣ ይቀራረባል ከአምናው ጋር። እስካሁን ያለው የጤና አንጻር ምንም አይልም፣ ጥሩ ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ በዚሁ ከቀጠል ያው ፈጣሪም ከፈቀደ ስራን በአግባቡ እንሰራለን። በጤናማ ከደረስኩ ጥሩ ተፎካካሪም ላሸንፍም ይችላለሁ፣ ጥሩ ተፎካካሪም ሆናለሁ ብዬ ገምታለሁ። ያው እሱ እግዚአብሔር ፍቃድ ነው፣ የሚከሰተው ነገር አይታወቅም። ግን እኔ ያው ለማሸነፍ ነው የምሰራው። ማንም ሰው ለማሸነፍ ነው እንጂ ይሸነፋለሁ ብሎ አይደለም። የሚያሳካው ፈጣሪ ነው። በሚችለው መልኩ እኔም እጠራለሁ ለማሸነፍ ማለት ነው። በሞናኮ በሚከናወነው የዳይመንድ ሊግ ውድድር ኢትዮጵያውያን አትሌቶች የማሸነፍ ቅድመ ግምት ተሳታፊ የሆኑ አትሌቶች ናቸው። አትሌት ፍሬወይኒ በአንድ ማይል የመጀመሪያ ተሳትፏን የምታደርግ ሲሆን አትሌቷ ስዊድን ስቶክሆልም ላይ በተካሄደ ውድድር በ1500 ሜትር እና በፖላንድ ሴሊሲያ ዳይመንድ ሊግ በ3000 ሜትር ማሸነፏ አይዘነጋም። በሁሉም ርቀቶች ኢትዮጵያውያኑ የማሸነፍ ግምት መውሰዳቸውን ዋንዳ ዳይመንድ ሊግ በድረገጹ አስነብቧል። የሴካፋ ከ18 ዓመት በታች የሴቶች ዋንጫ ውድድር ወደ ታንዛኒያ ለውጥ ተደርጎበታል። ኢትዮጵያ የምትሳተፍበት ከ18 ዓመት በታች የሴቶች ውድድር የአገር ለውጥ ተደርጎበትም ከ9 ቀናት በኋላ ይደረጋል። በምስራቅና መካከለኛው አፍሪካ አገራት ዋንጫ ሴካፋ በኬንያ አዘጋጅነት እንደሚከናወን ቢታወቅም በተለያዩ ምክንያቶች ውድድሩ ለሶስት ጊዜያት ተራዝሟል። በዚህ መሰረትም በጉዳዩ ላይ ሲመክር የነበረው የሴካፋ አወዳዳሪ አካል ከ9 ቀናት በኋላ በታንዛኒያ ዳሬ ሰላም ከተማ እንደሚደረግም በይፋ አሳውቋል። ውድድሩን በበጀት መዘግየት ምክንያት ቀድሞ በተቀመጠለት የጊዜ ገደብ መካሄድ እንዳልተቻለም ተገልጿል። በውድድሩ ኢትዮጵያን ጨምሮ 6 ሀገራት የሚሳተፉ ሲሆን ኬንያ ከውድድሩ ራሷን ማግለሏን አሳውቃለች። ታንዛኒያ፣ ዩጋንዳ፣ ቡሩንዲ፣ ሩዋንዳና ዛንዚባር ደግሞ በሻምፒዮናው የሚሳተፉ ሀገሮች ናቸው። በተያያዘም የሴካፋ ዳይሬክተር የሆኑት ኬንያው አውካ ጌኮ ከኃላፊነታቸው እንዲነሱ የአባል ሀገራት ፕሬዚዳንቶች ጠይቀዋል።